ዋእንትዬ ዋ እንዲ እስቲ ተባይ እስቲ በእናትህ እንደው ባለፈው ያቀመስከኝ እንደው ጥፍጥ ብላኛለች። እስቲ እንደው እስቲ በእናትህ እንደው ልጥባት እስቲ እንደው ድጋሚ ልጥባት በእናትህ ስጠኝ። እስቲ ጣፍጣኛለች በእናትህ። ኧረ ተውት እናትህ እስቲ ስጠኝ ልጥባት። አምጣው ልጥባት ልጥባት እስቲ ስጠኝ በእናትህ። ጥፍጥ ላርጋት በእናትህ በእናትህ እንደው ልጥባት። It's what race would you not date? Ethiopian. What? Yeah. Taz. Ta feel like sat me ma. Lemon. Anguach. Ta feel like this sam. Dies ilal blanyalach. Ta akosu lo kemferu diaje. Aha. Ta ani min honay. A te koji inji koy ta andi. ደግሽ ረ እንደምታዩት አሁን ይሄ ዶሮ ነው። ዶሮ ነው አሁን ራታቸውን የሚበሉት። በጣም ታዛዦች ናቸው። ለምሳሌ ይሄን የሚያክል ቢረባቸው ራሱ እንደዚህ ለየብቻ ይሰጣቸውና ማለት ነው። እንደዚህ ለየብቻ ይሰጣቸዋል። ነገር ግን ብሉ ካላልኳቸው አይበሉም። ይሄ የሷ ፋንታ ነው። ይሄኛው ደግሞ የሱ ፋንታ ነው። የሚገርመው የኔን ትዕዛዝ ነው የሚጠብቁት። ይኸው ፊት ለፊታቸው ዶሮ እያለ ራሱ አይበሉም። ነገር ግን ዊኒ ስኪፐር፣ ዊኒ ስኪፐር it ኢትዮጵያዊ ወን ዳማላክ ተላንቺ ወን ብዙ አሉ። ያው ሁሉም ያገራችን አርቲስቶች አማላዮች ናቸው። ማኔ ማንዲላ ቁም ነገር ነው የምር ማንዴላ። በምክር አበስላታል። ቆይ የራሳችን ነገር ኑሮን አብረን መኖር አንችልም? በእኛ ገንዘብ? አዎ በአባትሽ ገንዘብ ግን አይሆንም። የአባቴ ገንዘብ ማለት የኔ ገንዘብ እንደሆነ ታውቃለህ። እኔ አልቀበለውም። ምን ሊል ምን ያመጻድቀሃል? ስራ ፈተ ቤት አይደለም የተቀመጥከው? ሰርኩጮ ያነሳው ነው አነሳው። እኔ ሳንቺ ነኝ፣ ሳንቺ ሲንካኒያ። ያንተ ስም ገጅኒ ነው። እንዲያርግ ያስቀይማለው ማንንም አስቀይማቅም። አጥንተን ሰባብሮአለው የዘርዘር አይለቅመው። አንተ ንግግርን አሳርም ምላስን ከትፎኑ ማረገው። የእናትና የአባት ስም እናቀሷለሁ። ስልኩን ዘጋበት ኮኔክሽኑ መሰለኝ እንጂ ንግግሩን አልጨረሰም። እኔን እንዴት ይናገረኛል? ኪስ ውስጥ እኮ አንድ ብር የለውም። ልክ እንደሱ በነፃ ነው የገባው። አጥንቱን ሊሰብረው ነው። ማን በየነ? አቤት ቦስ። ቢሮ ያሁን ፈልጋለሁ። አሁን ቶሎ በይ። እሺ እሺ። ወይኔ እንደፈረውት ሊያባረኝ። እኔማ ልክልኩን ነግሬው ነው ሞቶ። A few moments later ይኸውልህ ቦስ፣ ልታባረረኝ እንደሆነ ገብቶኛል። ልክልክህን ነው የምነግርህ። አንተ ቅሌታ ማለቃ፣ ቅሌታ ማለቃ ነህ አንተ። ምን የገዛ አይመስልህ እንዴ? እዚህ ያለቃ ምናምን ሆነህ ስትቀመጥ። አይ የጠራው ፊልድ ተመድበሃል ለለ ነበር። እና ግንቡስ እንደዚሁ ለመጠየቅ ተባረር ያለው? አሁን ተባረር። ዋዚ ቆንጆ ስለሆነች ስለምትለባብስ
ደግሞ ታምራለች ልጅቷ። የሀቅ ለመናገር እንደሆነ እኔ እኮ እንዲያውም ብጠላት እኔ ጠላት ነበረ። ጆዋርን እኮ ሰድባዋለች ኮሮና ብላ። ግን ምንም አይደለም፣ እሱን ሀገር ቤት ስንገባ እንገናኛለን። ግን አሁን መቼስ ላግዝልሽ፣ ሴት ስለሆንሽ ላግዝልሽ ሳይሆን እውነቱን ልናገርልሽ። ከዛ በኋላ ምን ያደርጋል? ኢንስታግራም ይገባላችሁ እና ዋዜን ሳይ ይቆረዋል። ማ ኮሮሪማ ቆለጥ የኮሮሪማ እኔ እኮ ስሜቱና እኮ እቃ ምንም እኮ አይገናኙም። ንግግሩ ያችን የምታክል ይችን የምታክል ነገር እግዚአብሔር ነች እኮ ናት። በቃ ይች ዮኒ አለቀ። በቃ ይች ናት። በቃ ይች መድኃኒዓለም አንተን ካላሳበልኩ ይች በቃ እግዚአብሔር ወይኔ እሱ ብለለለለ በእንትን ታውቋለህ ጦረኞች ካፌሽ እሺ፣ መከላከያ ጦረኞች መዝናኛ ካፌሽ እዛ ትመጣለህ። የተዘጋጀልህ ስናይፐሮች አሉ። እሺ፣ ልብስ ተዘጋጅቶላል። የአባይን ውሃን በጀልባ አቋርጠ ግብጽ ነው የምገባው። ግብጽን አመድ አድርገን ነው የምትመጣው። እሺ፣ በቃ ጥሩ። እየሰማ ነው፣ እነሱም ጦር እያዘጋጁ ነው የሚባል ነገር አለ። በአንተ ኃላፊነቱን ጥለናል። በቃ በእኔ ኃላፊነት ችግር የለም። በጣም አሪፍ አድማሷ ነው እውነት። በጣም ወጣቶችን ብዙ ወጣቶችን እኔ አንስቼ ነው የምገባው አሉ ብረት ምናምን አንስቶ ስፖርት ምናምን በቃ ለሀገር እጃችን ላይ ሰውና ገንዘብና አልበረከትም የሚሉት አሉ። ስለዚህ ስቱዲዮ ውስጥ ነኝ፣ በኋላ ደውልልኝ። በጣም ጥሩ አድማሱ ዋና። ለማንኛውም አድማሱ ከጦር ኃይሎች አይደለም የምንደውለው፣ ጄኔራል አይደለንም። እናበረታታለን። ፕራንክ እየተደረክ ነው። እሺ፣ በጣም አመሰግናለሁ። ስቱዲዮ ድምፅ ሊገባ ነው። ምንድን ነው የምገባው? ልደግም ነው ሌላ ዘፈን? አዎ እየሰራው ነው። ሌላ ዘፈን? ኧረ አንቺ ጥበብ ትፋረድ። ኧረ አንቺ ጥበብ። አድማሱ እየወዳለሁ አንተ አጥና ብዬ አይደል እንዴ ወጣው? አጠናው አይደል እንዴ? በቃ አጠና ማለት ነው። አዎ በደንብ አጥንቻለሁ። 10 ደቂቃ እንኳን ሳታጠና አጠናሉ ትላለህ እንዴ? እሺ ልጠይቅህ? ጠይቄ ጠይቄ ግን ካልመለስክልኝ ይመጣል። ምን ምታይን ከፈለክ ምታይ። እሺ 9 ሲባዛ 9 81 15 ሲባዛ 4 60 25 ጊዜ 5 1284 ሲባዛ በ82 15288 አንተ ስንት ጊዜ ነው መልስ አትስጠኝ አልኩ? አሁን ማዘርም ማለት ነው ፍራንክ እናደርጋታለን። ማንኮ ናንዴ ምንድነው? ናንዴ ናቤ አንዴ ነይ፣ ቪዲዮ እንስራለን። እንት ቲክቶክ ላይ ይዘገብ ቪዲዮ። እሺ እንኪ እዚች ጋር ኩባያ እጂ እኔም ኩባያ ይዛለሁ። ባስማት ውሃ እናጠፋለን። ባስማት አስማት እይ ውሃ አንቺ ጋር የሚቀዳ እኔ ጋር የሚቀዳ። እሺ እሺ ውሃ እንጠፋለን። ችግር ከፈለሽ ሄድስ ረፉሾ እንዴ አይለ ራይሊ ፉሾ እንዴ ምን ሆኖ ነው? ይሄ ጋንጃ እና ነው ጋንጃ ቀላቅሎ አባት ወደዚህ ወደዚህ አረ ወደዚህ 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 ያስ ምን ሆኖ ነው? ዛሬም ፍቅር ከኖ መንገራችን ላይ ይያለ የስንተኛ አመት ልጅ አላት? ሰከንድ ይላል እንጂ አንተ ስንተኛ አመት ስትለው ሶስተኛ አመት አለ። ምን ዲፓርትመንት ስትለው ፕሪያላላት። አንዱ ጀለስ ደግሞ ወጪ ሄዶ ሲዞን ቤት ይጠፋበታል። ለጥቆማ እኮ ፈረንጆቹን እጁ ላይ ቤት ሳለና አጠፉ። ከበቅሎሲ ወልቁ ግዚያው ስንት አመት ነው? እየነን እወቁ ከበደን ከበደን ከብየ ወምላለይ በዚያኑ አመት ነው በግንቦት ወራት የሙሎው መሬ ለሸጥ የሄድኩት ማሜቴ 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 ባለቤቴ ከበደን ማሜቴ ከበደን